ሰላም ለእናንተ ይሁን የኢትዮጵያን ኦንላይን ለርኒንግ የዩቲዩብ ቻናል ተከታታዮች እንዴት አላችሁ? ባለፈው ላይ በደንብ ስለ ዌስተርን እንዲሁም ደግሞ ስለ ሴንትራል አፍሪካ ስለ ማዕከላዊ አፍሪካ እንዲሁም ደግሞ ስለ ምዕራባውያኑ በደንብ ስለ ምዕራብ አፍሪካን በደንብ ተነጋግረናል። ስለነ ሴንትራል ኢስተርን አፍሪካ ላይ ስለነበረውም ዌስተርን አፍሪካ ላይ ስለነበሩትም በደንብ ተመልክተናል። ስነሳን ስለነ ኮይኮይ በሳውዘርን አፍሪካ በደቡብ አፍሪካ የነበረውንም በደንብ ተመልክተናል። በዚህኛው ቪዲዮ ላይ ደግሞ ግሬድ 11 ሂስትሪ ዩኒት 7 ዩኒት 5 ሪሌሽንሺፕ ኤንድ ኤክስቼንጅ አሞንግ ዲፍረንት ሪጅን ኦፍ አፍሪካ በአፍሪካ ሪጅን ላይ በአፍሪካ ቦታ ላይ በተለያዩ ሪጅኖች ላይ በተለያዩ ቦታዎች ላይ ያለውን ትስስር ግንኙነትና እንዲሁም ደግሞ ኤክስቼንጅ የተለያዩ ልውውጦች የምንመለከት ይሆናል። በዚህኛው ቪዲዮ ላይ ወደ ቪዲዮ ከመግባታችን በፊት እንደተለመደው የኛው ቪዲዮ ባይዘዌ የመጨረሻው የዩኒት 5 የመጨረሻው ክፍል ነው የሚሆነው እና ቪዲዮንም ሰብስክራይብ ላይክ ሼር በማድረግ ለጓደኞቻችሁም ከተጠቀማችሁበት ሼር በማድረግ ለጓደኞቻችሁ እና ደግሞ አዲሱ ቻናልም በዛኛው ቻናል በአዲሱ ቻናል ደግሞ የተለያዩ ጥያቄዎችንና እንዲሰሩ የምትፈልጓቸውን ከትምህርት ውጪ ማለት ነው ጥያቄዎችን የተለያዩ ነገሮችን በአዲሱ ቻናልም የምንሰራ ስለሚሆን አዲሱ ቻናልም ሰብስክራይብ ላይክ ሼር በማድረግ ቻናሎቹ እድገት እንዲያሳዩ አስተዋጽኦ እንድታደርጉ ጠይቃችኋለሁ። በተረፈ ስለምትሰጡኝ ነገር በእውነት ከልብ አድርጌ እጅግ አድርጌ አመሰግናችኋለሁ። Before the age of discovery and exploration of the 15th and 16th century, Europeans knew little about the continent of Africa. ከ15ኛው እና ከ16ኛው ክፍለ ዘመን በፊት ይህም ማለት ዲስከቨሪ ኦፍ ኤንድ ኤክስፕሎሬሽን ከመጀመሩ በፊት የተለያዩ አሰሳዎችና እንዲሁም ደግሞ ግኝቶች ከመጀመራቸው በቀደመው ጊዜ በዛ ጊዜ ማለት ነው በዛ ኤጅ ላይ ስለ አፍሪካ ኮንቲነንት ስለ አፍሪካ አህጉር ኢሮፒያን የሚያውቁት ሊትል ነበረ፣ ትንሽ ነበር የሚያውቁት። ያላቸው እውቀት ስለ አፍሪካ አህጉር ስለ አፍሪካ ኮንቲነንት ያላቸው እውቀት የሚያውቁት ነገር ትንሽ ነበር ወይም ሊትል ነበር። Let alone the European, the kind of relationship that existed between the different regions of Africa was very limited. ለብቻቸው እንኳን አውሮፓውያንን ብንመለከት ከአፍሪካ ጋር ያላቸው ግንኙነት በተለያዩ በአፍሪካ ቦታ ላይ በአፍሪካ አህጉር ላይ ባሉ በተለያዩ አካባቢዎች በተለያዩ ክልሎች ጋር ያላቸው ሪሌሽንሺፕ ወይም ደግሞ ግንኙነት ወይም ትስስር ኤግዚስት ያደረገው በጣም ቬሪ ሊሚትድ የሆነ በጣም የተገደበና ጥቂት የሚባሉ ኮስታል ላይኖችን ብቻ የሚነካ ነበረ። In connecting the different regions of the continent of Africa, the contribution of trade figures prominently. ትሬድ ወይም ደግሞ በንግድ በምስል ዲፍረንት ኮንቲነንትን ከአፍሪካ ጋር በማገናኘት የተለያዩ የአፍሪካ ቦታዎችን ኮንቲነንቱን በንግድ በማስተሳሰር ባይዘዌ ንግድ ፕሮሚነንትሊ በዋናነት አስተዋጽኦ አድርጎ ነበረ፣ ኮንትሪቢዩት አድርጎ ነበረ። ኦልሞስት ንግድ ነው። ሁሉም ዓለም ላይ ያለውን ራሱ ብንመለከት ሁሉም ሀገር ቢገናኝ አንድ ላይ ሪሌሽንሺፕ ቢፈጥር በንግድ ነው እና ትሬድ ፊገርስ ፕሮሚነንትሊ በዋናነት ትሬድ ለተለያዩ ኮኔክት በማድረግ የተለያዩ የአፍሪካ ቦታዎችን በማገናኘት ረገድ ትልቅ አስተዋጽኦ ኮንትሪቢዩት ያደረገ ነበር። As we have noted in the preceding page, trade connected North East and South East Africa with the Swahili coast. ባለፉት በተለያዩ ፕሪሲዲንግ ፔጆች በተለያዩ በቀደሙት ገጾች ላይ እንደተመለከትነው እንዳየነው ንግድ የኖርዝ ኢስት የሰሜን ምስራቅ እንዲሁም ደግሞ የሳውዝ ኢስት የደቡብ ምስራቅ አፍሪካን ክፍል እንዲሁም ደግሞ ስዋሂሊ ኮስትን የስዋሂሊ ጠረፎችን ስዋሂሊ ኮስታል ላይን ኮስታል ትሬድ ሲቲስ ብለን በደንብ ተነጋግረንባቸዋል። እነዚህም በማገናኘት ትሬድ ኮኔክትድ እንዳደረገ ንግድ እንዳገናኘ ተመልክተናል ባለፉት የተለያዩ ገጾች ላይ ወይም ደግሞ ፔጆች ላይ ማለት ነው። Besides, Egyptian pharaohs used to send commercial expedition to the land of Punt. ከዚህም ጎን ለጎን ከነዚህ ከስዋሂሊ ኮስት እንዲሁም ደግሞ ከኖርዝ ኢስት እና ከሳውዝ ኢስት ንግድ በተጨማሪ ኢጂፕሽያን በተጨማሪ ወይም ደግሞ ጎን ለጎን የኢጂፕት ፈርዖኖች ወደ ተለያዩ ወደ ፑንት ምድር ወደ ፑንትላንድ ባይዘዌ ፑንት የምትገኘው ኢስት አፍሪካ ላይ ነው እና የተለያዩ ሴንድ ኮሜርሻል ኤክስፒዲሽን የንግድ ወረራዎችን ልከው ነበር። ይህም እንዴት ኮኔክት እንደነበሩ የሚያመላክት ነው ማለት ነው። In addition to this, trade connected North West and East Africa across the Sahara Desert. Now let us look into this development one by one. ከነዚህ በተጨማሪ ትሬድ ወይም ደግሞ ንግድ ኖርዝ ሰሜናዊ ክፍሉን ወይም ደግሞ ዌስተን ምዕራባዊ ክፍሉን እና ደግሞ ኢስት አፍሪካን ምስራቃዊ ክፍሉን
በሳሃራ ዴዘርትን አክሮስ በማድረግ ሳሃራ ዴዘርትን በመጠቀም ኮኔክት ያደርጋል፣ ንግድ ያገናኛል። እነዚህን ሁሉ ቦታዎች ማለት ነው በሰሜንም በምስራቅም በምዕራብም በሳሃራ ዴዘርት በኩል ተጠቅሞ አክሮስ አድርጎ እነዚህን ትሬድ ንግድ ያገናኛል። እና ይህንንም አንድ በአንድ ሌትስ ዋን ባይ ዋን የምንመለከታቸው እነዚህን እድገቶች ወይም ደግሞ ብልጽግናና እድገት በደንብ አንድ በአንድ የምንመለከታቸው ሉክ የምናደርጋቸው ይሆናል ማለት ነው። አሁን ላይ the first is it is the trans-Saharan caravan trade መጀመሪያ ላይ የምናገኘው የትራንስ-ሳሃራን ካራቫን ትሬድ ወይም ደግሞ የሳሃራን የሚያልፍ የሲራራ ነጋዴ ወይም ደግሞ ግሩፕ ካራቫን ትሬድ የሚባለው በግሩፕ ሆኖ ነጋዴዎች ሲሄዱ ነው። እና የትራንስ-ሳሃራን ካራቫን ትሬድ በሳሃራ በረሃ ወይም ደግሞ ሳሃራን የሚጠቀመው የነጋዴዎች የሲራራ ነጋዴ ወይም ደግሞ የነጋዴዎች ቡድን ንግድን ትሬድን ነው የምንመለከተው ማለት ነው። The Trans-Saharan caravan trade began to take place on a regular basis during the 4th century among peoples of the forest, Savannah, Sahel and Sahara. የትራንስ-ሳሃራን ካራቫን ትሬድ ወይም ደግሞ ሳሃራን የሳሃራን ቦታ አቋርጦ የሚያልፈው የሲራራ ነጋዴ ወይም ደግሞ የሲራራ ንግድ ቢጋን ያደረገው የጀመረው በዋናነት ቤዝ በአራተኛው ክፍለ ዘመን ላይ በአራተኛው ሴንቸሪ ላይ ሲሆን ቤዝም ያደረገው የተለያዩ በፎረስት በጫካ እንዲሁም ደግሞ በሳቫና ግራስላንድ ሳቫና ላይ የሚኖሩ እንዲሁም በሳህል እና በሳሃራ ላይ የሚኖሩ የተለያዩ ሰዎችን እነዚህን ሬጉላር ቤዝ አድርጎ ነው የተመሰረተው ይህ ንግድ ማለት ነው የትራንስ-ሳሃራን ካራቫን ትሬድ። While Ghana was an integral part of the early trans-Saharan trade, neither it nor any other Western Sudan state was built by the trans-Saharan trade. የጋና በመጀመሪያ ኢንተግራል ፓርት የእርሊውን ትራንስ-ሳሃራን ትሬድ ወይም ደግሞ የጥንቱን የእርሊ የነበረውን የትራንስ-ሳሃራን ንግድን ኢንተግራል በማድረግ ወይም ደግሞ አንድ ላይ በማጣመርና በጣም ብርቱ እንዲሆን በማድረግ የመጀመሪያ የነበረች ሲሆን ጋና የጀመረችው ሲሆን ነገር ግን በዌስተርን ሱዳን ባይዘዌ ሱዳን የምንለው አሁን ያለችውን ሳይሆን በድሮ ጊዜ ሱዳን የሚባለው ኦልሞስት ዌስት አፍሪካን እና እስከ ኢስት አፍሪካ ድረስ የሚያጠቃልል ሙሉ ቦታ ሱዳን ይባል ነበር። ከዛ ዌስተርን ሱዳን ሲባል ደግሞ ከሌክ ቻድ ይነሳና እስከ ናይጄሪያን ምናምን ያሉበትን ቦታ የሚያጠቃልል ይሆናል ማለት ነው። ከዛ በኋላ ወደዚህ ያለው ደግሞ ኢስተርን ሱዳን ይባላል። እና ኢቨን ዌስተርን ሱዳን ላይ ያለ ማንኛውም ሀገር ማለት ነው ናይዘር ኢት ኖር ኤኒ ማንኛውም ሀገር ትራንስ-ሳሃራን ትሬድን ወይም የትራንስ-ሳሃራን ንግድን ሳይጠቀም አልገነባም፣ ሀገሩን ቢውልት አላደረገም ማለት ነው። የዌስተርን ሱዳን ላይ ማንኛውም ያለ ሀገር ሁሉንም ደግሞ ተመልክተናቸዋል። እነ ጋና፣ እነ ማሊ፣ እነ ሶንጋይ ሁሉም ትራንስ-ሳሃራን ትሬድን ተጠቅመው ኢኮኖሚያቸው እንደገነቡና ጎቨርንመንታቸውም እንደተጠናከረ ባለፉት ላይ በደንብ ተመልክተናል እና ይህ ትክክል እንደሆነ ማረጋገጥ ይቻላል ማለት ነው። Fundamentally important to the success of the Empire of Ghana between the 8th and 12th century, this trading system reached its peak during the 14th through 16th century, during the heads of the Mali and Songhai Empire. በዋናነት ስንመለከት ፋንዳሜንታሊ ስንመለከት በጣም ኢምፖርታንት የነበረው ሰክሰስ ለዚህ በጣም ትልቅ የነበረው ሰክሰስ የኢምፓየር ኦፍ ጋና ሲሆን ይህም ኢምፓየር ኦፍ ጋና ከ8ኛው ክፍለ ዘመን እስከ 12ኛው ክፍለ ዘመን ድረስ በዚህ ንግድ ላይ በዚህ ትሬድ ላይ የተመሰረተ ነበር እና በጣም ኢምፖርታንት የነበረ በጣም ጠቃሚ የነበረ ስኬት ነበር በዛ ጊዜ። ምክንያቱም ትልቅ የሆነ ንግድ እንደተመሰረተ የሚያሳይና የሚያመላክት ስለሆነ ማለት ነው። እና የትሬዲንግ ሲስተምም የንግድ ስርዓትም በጣም ትልቅ የመጨረሻ ፒክ የሚባለው ደረጃ ላይ የደረሰውም በ14ኛው ክፍለ ዘመን ይህም እስከ 16ኛው ክፍለ ዘመን ነበር ማለት ነው። ይህም የማሊና እንዲሁም ደግሞ ሶንጋይ ኢምፓየሮች የማሊና የሶንጋይ ስርወ መንግስቶች ሄደው ገና በመጀመሪያ የሚመጡበት ጊዜ ነበር እና ይህ ደግሞ በደንብ ብርቱ እንዲሆኑ ስትሮንገር እንዲሆኑ አስችሏቸው ነበር የንግድ ማለት ነው። because it speaks in this level on the heads of the Mali and Songhai Empire የሶንጋይ እና የማሊ ኢምፓየር ሲመጡ ትልቅ ደረጃ ላይ ስለደረሰ in the period of from 500 AD to 1590 AD roots rose and declined in importance depending on the empire in power and the amount of security it could maintain for traders and trade routes ከ500 ኤዲ ይህ ማለት ከጌታ ክርስቶስ መወለድ በኋላ 500 ዓመት እስከ 1590 ድረስ ያለው እሱም ከጌታ ክርስቶስ መወለድ በኋላ እስከ 1590 ድረስ ያለው ፔሪድ ጊዜ
የተለያዩ ሮስ ያደረጉበት ብዙ የንግድ መስመሮች በጣም ያደጉበት ሲሆን ይህም የተለያዩ ኢምፓየሮች የተመሰረቱ ኢምፓየሮች ኢምፖርታንሳቸው ዲክላይን ያደረገበት ጥቅማቸው የቀነሰበት ነበር። ምክንያቱም ንግዱ በጣም ትልቅ ደረጃ ላይ ስለደረሰ ማለት ንግዱ ራሱን በራሱ ይቆጣጠር ነበር እና ኢቨን እነዚህ ኢምፓወሮች የሚያገኙት ፓወር ኃይልና ስልጣን እንዲሁም ደግሞ ለንግዱና ለትሬደሮቹ ለነጋዴዎቹና ለትሬድ ሩቱ ወይም ለንግድ መስመሩ የሚያቀርቡት ሴኩሪቲ ወይም ደህንነት ያን ያህልም ዲፔንድ የማያደርግ ጥገኛ የሚያደርግበት ጊዜ ነበር ማለት ነው። በእነዚህ በሁለቱ በ500 ከጌታ ክርስቶስ መወለድ በኋላ እስከ 1590 ከጌታ ክርስቶስ መወለድ በኋላ ያሉት ጊዜ ላይ ማለት ነው። The major trade routes can be divided into three. These were the north, south, west, east and southern route. ሜጀር የሚባሉት ትሬድ ሩቶች ዋና የሚባሉት የንግድ መስመሮች ወደ ሶስት የሚከፋፈሉ ወደ ሶስት ዲቫይድ የሚሆኑ ሲሆን ይህም አንደኛው ኖርዝ ሳውዝ ሰሜን ደቡብ ሲሆን ሁለተኛው ደግሞ ዌስት ኢስት ምዕራብ ምስራቅ ሲሆን ሶስተኛው ደግሞ ሳውዘርን ሩት ወይም ደግሞ ደቡባዊ የንግድ መስመር ተብሎ ነው የሚከፈለው ማለት ነው። In the north, south and west east route, camel formed the major pack animal that made transportation of goods and merchandise possible. በኖርዝ ሳውዝ ወይም ደግሞ በሰሜን ደቡብ እና እንዲሁም በዌስት ኢስት በምዕራብና በምስራቅ ትሬድ ሩቶች ወይም የንግድ መስመሮች ላይ ኦልሞስት ወደ 1000 የሚጠጉ ካሚሎች ወይም ደግሞ ብዙ የሆኑ ግመሎች የሚገኙ ሲሆን ይህም የተለያዩ ጉዶችን የተለያዩ እቃዎችን እና እንዲሁም ደግሞ መርቻንቶችን በተቻለ አቅም ፖሲብል በሆነ አቅም ትራንስፖርት ያጓጉዙ ነበር ማለት ነው። ኢጂፕት ኢን አፍሪካ ኤንድ መካ ኢን ዘ ኒር ኢስት ዌር ዘ ላስት ዴስቲኔሽን ኦፍ መርቻንት ኢን ዘ ኢስት። ግብጽ በአፍሪካ ላይ ያለችው ማለት ነው። መካ ደግሞ በኒር ኢስት ወይም ደግሞ ምስራቅ በኩል በጣም በቅርብ ምስራቅ በኩል ባለችው ላስት ዴስቲኔሽን ነበር። የዚህ የመርቻንቶቹ በምስራቅ በኩል ያሉት ነጋዴዎች የመጨረሻ መዳረሻቸው ላስት ዴስቲኔሽናቸው ነበሩ ማለት ነው። በዚህ በኢስት ዌስት ትሬዲንግ ሩት ላይ ማለት ነው ወይም ደግሞ የንግድ መስመር ላይ In the southern route that stretched up to the Hausa city state, donkeys, human portraits or canoes were used. በደቡባዊ የንግድ መስመር ክፍል ላይ ወደ ሀውሳ ሲቲ ስቴቶች ወደ እስከ ሀውሳ ሲቲ ስቴቶች ወይም ደግሞ በደንብ የሀውሳ ሲቲ ስቴቶችን የሀውሳ የከተማ ሀገራትን በደንብ ተመልክተናል። ጠረፍ ላይ ያሉ በዌስተርን በኩል ሳይድ ላይ ጠረፍ ላይ ያሉ ኮስታል ላይ ያሉ የከተማ ሀገራት እንደነበሩ ተመልክተናል እና ይህ ንግድም የደቡባዊ ሩቱ ማለት ነው እስከነዚህ የሀውሳ ሲቲ ስቴቶች ድረስ ስትሬች የሚያደርግ የሚዘረጋ ነበር። የተለያዩ ዶንኪዎች አህዮች እንዲሁም ደግሞ ሂውማን ፖተርስ የተለያዩ የሸክላ ሰሪዎች እንዲሁም ካኖኖችም ዩዝድ ያደረጉ ይጠቀሙ ነበር ማለት ነው። Some of the major market center include Fez and Marrakesh in Morocco, Sijmas, Weden, Odogost, Tarkur, Tagaza, Tichi, Walta, Dijin, Warga, Timbuktu, Tripoli, Gahadamas, Gahata, Takabar, Kassini, Kano, Fezan, Bilma, Bonchi, Sernij, Gwadi, Wangara, Bambuk, Bur and Lobi, Porra were the major gold field of the western Sudan. ከነዚህም ጥቂት የማርኬት ሴንተሮች ወይም ደግሞ የገበያ ማዕከላትን ብንመለከት እነ ፌዝ እነ ማረክሽ እነ ሞሮኮ ላይ ያሉትም እነ ሲልጀማር እና አውዶገስትንም ደግሞ ተመልክተናል። ጋና ላይ ያሉት ከተሞች ናቸው። ኩምቢሳል፣ አውዶገስት የጋና ከተሞች እነ ደንጀን፣ ዋልጋ እና እነ ቲምቡክቱ ማሊ ላይ ያለች እነ ትሪፖሊ ሊቢያ ላይ ያሉት እነዚህን ሁሉ ማርኬት ሴንተሮች የሚያጠቃልል እነ ቢሌማ እነ ቡሊቺ እነዚህን ሁሉ የሚያጠቃልል ማርኬት ሴንተር ነው ወይም ደግሞ የተለያዩ የገበያ ማዕከላት ናቸው እና እነዚህም ዋና የሚባሉ ሜጀር ጎልድ ፊልድ በዌስተርን ሱዳን ላይ ዋና የሚባሉ የወርቅ ቦታዎች የጎልድ ፊልዶች ነበሩ ማለት ነው በዚህ ንግድ መስመር ላይ። and the other it is trade commodities and pattern የተለያዩ የንግድ እቃዎችና እንዲሁም ደግሞ ንድፎች እንዴት ፓተርኑ እንዴት ይሄዳል እንዴት የንግድ መስመሩ እንዴት አይነት ነው የሚለውን ደግሞ በዚህ እንመለከታለን። salt which was plenty in North Africa, gold which was plenty in West Africa and slaves were the essential commodity throughout the 500 up to 1519 period. ሳልት ወይም ደግሞ ጨው በኖርዝ አፍሪካ በሰሜን አፍሪካ ላይ በጣም በብዛት የሚገኝ ሲሆን ጎልድ ደግሞ ወርቅ ደግሞ በዌስት አፍሪካ ላይ ወይም ደግሞ
ምዕራብ አፍሪካ ላይ በደንብ ፕሌንቲ ነው፣ በጣም በብዛት ይገኛል። ስሌቭ ደግሞ ኢሴንሻል ኮሞዲቲ ከ500 እስከ 1590 ድረስ ኢሴንሻል በጣም ጠቃሚ የነበረ እቃ ነው። ሰውን ያው እንደ እቃ ይገበያዩ ስለነበር በዛ ጊዜ ስሌቭ የተለያዩ ባሪዎችም ከ500 እስከ 1590 ድረስ በጣም ጠቃሚ የነበረ ኢሴንሻል የነበረ ኮሞዲቲ ነበር ማለት ነው። ይሄ ታይፕስ ኦፍ ኮሞዲቲ ወይም ትሬድ ኮሞዲቲዎች ናቸው። ክሎዝ had also become an important trade good። ከዚህም በተጨማሪ ልብስም በጣም ጠቃሚ የነበረ የንግድ እቃ የነበረ ሲሆን ይህም a viable clothes production industry began around the 11th century in Dijon, Tarkur, Timbuktu and Gao and lasted well into the 8th century። በጣም ቪየብል በጣም የሚታይ ትልቅ የሆነ የክሎዝ ፕሮዳክሽን ኢንዱስትሪ የልብስ የማምረት ሂደት ቢጋን ያደረገው በ11ኛው ክፍለ ዘመን ሲሆን ይህም በነዴጄን በነታኩር ቲምቡክቱ ማሊ ላይ የምትገኝ ነች። ጋኦ ደግሞ እንዲሁም ማሊ ላይ በመጀመሪያ የምትገኝ ሶንጋይ ላይ የምትገኝ ከተማ ነች እና በእነዚህ ቦታዎች ላይ የተጀመረ በ11ኛው ክፍለ ዘመን የተጀመረ ሲሆን ያቆመውም በ18ኛው ክፍለ ዘመን ኢን 8th ሴንቹሪ ነበር። By the 11th century, a typical caravan include 1000 camels። በ11ኛው ክፍለ ዘመንም ታይፒካል የሚባለው ወይም ደግሞ በጣም ይወሰናል ወይም ታሳቢ ይደረጋል ተብሎ የተለመደ ነው ተብሎ ዝም ብሎ የሚጠበቀው ካራቫን የነበረው የንግድ ቡድን የነበረው ኦልሞስት 1000 ካሚልን ኮንሲስት የሚያደርግ 1000 ግመሎችን የሚይዝ ወይም ኢንክሉድ የሚያደርግ የሚያጠቃልል ነው። እንደዚህ ታይፒካል በቃ አንድ ትንሽ የሚባለው ካራቫን በ11ኛው ክፍለ ዘመን ትንሽ የነበረው የንግድ ቡድን ኦልሞስት 1000 ካሚሎችን የሚይዝ መሆን አለበት ማለት ነው። It might for example set out from Siljemas in North Africa loaded with salt from Tagaza, foodstuff, clothes, perfumes and other goods from the Maghreb። ይህም ለምሳሌ ብንመለከት ማለት ነው ፎር ኤግዛምፕል የሰልጅማልስን በኖርዝ አፍሪካ ላይ የምትገኘውን በሰሜን አፍሪካ ላይ የምትገኘውን ሰልጅማስ ብንመለከት ከዚህ ሳልት ከታገዞ ከሚባለው ቦታ ላይ ሳልት በመውሰድ ጨውን በመውሰድ ወደ ተለያዩ ፉድ ስታፎች ወደ ክሎሶች እንዲሁም ደግሞ ወደ ተለያዩ ወደ ማግሪብ ሪጅኖች ልብሶችን ፉድ ስታ የተለያዩ ምግቦችን እና እንዲሁም ደግሞ ጨዎችን ከታግስ በመሰብሰብ ወደ ማግሪብ ሪጅኖች ወደ ማግሪብ ቦታዎች አዘር ጉዶችን የተለያዩ ሌሎችን እቃዎችን የሎድድ ያደረጉ ይወስዱ ነበር፣ ያጓጉዙ ነበር፣ ይሸጡ ነበር። Its next stop was Waden, an oasis in the present day notion of Mauritania, where some of the goods were sold and new items purchased. ኔክስት ስቶፓቸው ቀጣይ የሆነ መዳረሻቸው የሚሆነው ዋዳን ሲሆን ይህም አሁን ላይ ያለችው ፕሬዘንት ዳይ አኖሲስ ፕሬዘንት ዳይ ሞሪታኒያ የምትባለው ኔሽን ሀገር የሚይዝ ቦታ ነበር። ዋዳን ቀጣይ የሆነ መዳረሻቸው የካራቫኖቹ ማለት ነው። ይህም ጥቂት የሚባሉ ጉዶች ወይም ደግሞ ሰም የሚባሉ ጥሬ እቃዎች የሚሸጡ ሶልድ የሚደረጉ ሲሆን አዳዲስ እቃዎች ደግሞ ኢቨን ፐርቼዝ የሚገዙበት ቦታ ማርኬት ሴንተር ነበር። then the caravan went to Walta or Tichit on the southern edge of the Sahara and finally it went on to Timbuktu። ካራቫኖቹም ወይም ደግሞ የነጋዴ ቡድኖቹም ከዚህ በኋላ ከወደም በኋላ ማለት ነው ወደ ዋልታና ወደ ቲቼት የሚሄዱ ሲሆን ይህም የሳሃራ ሳውዘርን ኤጅ ወይም የሰሜን ደቡባዊ ጠረፍ የሚባል ጫፍ የሚባል ቦታ ነው ማለት ነው። በመጨረሻም ወደ ቲምቡክቱ ይሄዳሉ ማለት ነው። ቲምቡክቱ ያው ማሊ ላይ የምትገኝ ግሬት የሆነች ማርኬት ሴንተር እንደሆነች ተመልክተናል። and from there the salt and other products would likely be taken by Canon to Niger or Dijon። የተለያዩ ሳልቶች የተለያዩ ጨዎችም ጨውና እንዲሁም የተለያዩ ሌሎች ፕሮዳክቶች ሌሎች የተለያዩ የምርት ውጤቶች በተለያዩ ካኖኖች በግመሎች ማለት ነው ቅርጻቸውን በማስተካከል ካኖን በማድረግ ለሰው ለመሸከም እንዲመች በማድረግ ወደ ኒጂናና ዲጂኒ ወደሚባሉ ቦታዎች ይሄዳሉ ማለት ነው። ይህ ትሬድ ፓተርኑ ነው የሚነግረን እንዴት አይነት መንገዶችን ወዮችን ትሬድ ሩቶቹ እንዴት ከየት ወዴት እንደሚሄዱ ነው የሚያሳየን ማለት ነው። where the salt was broken into smaller pieces and carried into the forest areas by the slave porters and donkeys of the Dalu Wangara። ሳልቱም ወይም ደግሞ ጨውም ብሮክን ወደ ተለያዩ ወደ ትንሽ ወደ ሆኑ ስሞለር ፒስሶች ወደ ትንሽ ወደ ሆኑ
ለሰው ወይም ደግሞ ለግመሎቹ ለመሸከም እንዲያመች ወደሚደረጉ ትንንሽ ክፍልፋዮች የሚከፋፈሉ ሲሆን ብሮክን የሚደረጉ ሲሆን ይህም ወደ ተለያዩ ወደ ፎረስት ኤሪያዎች ወደ ተለያዩ ወደ ጫካ ቦታዎችና ስሌቭ ፖርተረስ እና ዶንኪስ የተለያዩ የስሌቭ ላባደሮችን የባሪያ ላባደሮችንና የዳይሉ ዋንገራ ዶንኪዎችን ወይም ደግሞ አህዮችን በመጠቀም ወደ ተለያዩ ወደ ጫካ ቦታዎች ፎረስት ላይ በመጀመሪያ ተመልክተናል። ጫካ ላይ አብዛኛው የሚኖሩት ናቸው ንግዱን ያስጀመሩት ቤዝ ያደረጉት ብለናል። እና ወደ እነዚህ ኬሪድ አውት ይደረጋል፣ ወደ እነዚህ ይሄዳል ማለት ነው። ወደ እነዚህ ቦታዎች የተለያዩ ጨዎቹን ወደ ብሬክ ከተደረገ በኋላ ኢቨን አሞሌ ራሱ ጨው በጣም ትልቅ ቫልዩ የነበረው ነገር ነበር። በድሮ ጊዜ አሞሌ ራሱ ይገባዩበት እንደ ገንዘብ ራሱ ይቆጠር ነበር። አንዳንድ ጊዜ አንድ የሆነ ታይም ላይ ማለት ነው ኦልሞስት የሆነ ሴንቸሪ ወይም የሆነ መቶ ዓመትን እንደ ገንዘብ ተወስዶ ነበር። ኤንድ በዚህም ምክንያት ነው ወደ እነዚህ ቦታዎች ጨዎችን በትንንሽ ፒስ በማድረግ የሚወስዱት ማለት ነው። And these traveling merchant trade the salt and other items from the north for forest gold, kola nuts, animal hides and other products and then return to Dijon, Nijena and Timbuktu. እነዚህም ተጓዥ የሆኑ ነጋዴዎች ትሬቭሊንግ የሆኑ መርቻንቶች ንግዳቸውን ወይም ደግሞ የሳልት ንግዳቸውን የጨው ንግዳቸውን በማካሄድ የተለያዩ ሌሎች ፕሮዳክቶች ሌሎችም አይተሞችን ወደ ኖርዝ ፎረስት ጎልድ ወይም ደግሞ ወደ ሰሜናዊ ክፍል የሚወስዱ ሲሆን ይህም አንደኛ ጎልድ ወርቅን እንዲሁም ደግሞ ኮላናት የተለያዩ ለውዝ ኤንድ አኒማል ሃይድ የእንስሳት ቆዳዎችን እና እንዲሁም ሌሎች ፕሮዳክቶችንም የሚጨምሩ ሌሎች የምርት ውጤቶችንም የሚጨምሩ ሲሆን ከዚህም በኋላ ይህንን ከሸጡ በኋላ ከዛ ቦታ እነዚህ የሚጓዙ ወይም ደግሞ ተጓዥ የሆኑ መርቻንቶች ወይም ካራቫኖች ወደ ነበሩበት ቦታ ወደነ ዲጂኒ ወደነ ኒጂ ኒኒ እና እንዲሁም ደግሞ ቲምቡክቱ ወይም ደግሞ ማሊ ላይ ያለችው ወሳኝ ቦታ ነች። ወደ እነዚህ ቦታዎች ከተሞች ይመለሳሉ፣ ሪተርን ያደርጋሉ ማለት ነው። ይህ ትሬድ ፓተርኑና እንዲሁም ደግሞ ትሬድ ኮሞዲቲ በዛ ጊዜ የነበረውን የሚያሳየን ነው ማለት ነው። Here is the some market center gold field and climate regions of trans-Saharan caravan trade እዚህ ጋር ጥቂት የሚባሉ በካርታው ላይ ማርኬት ሴንተሮች እንዲሁም ደግሞ ጎልድ ፊልዶች የጎልድ ማውጫዎችና ክላይሜት ሪጅኑን የሚያመላክት ሲሆን እዚህ ጋር ቲምቡክቱ የሚገኙበት ቦታ ነው። እንዲሁም ደግሞ ዋዳላ እዚህ ጋር አለች ናረና እንዲሁም ደግሞ እዚህ ጋር አውዶ ገስታለች የጋና ዋና የነበረች ቦታ ቲምቡክቱ ደግሞ የማሊ እንደነበረች ተመልክተናል። እና እንዴት እንደሚሄድ ራሱ እዚህ ጋር እና አገር አሉ እንዲሁም ደግሞ ታክር አለ። እዚህ ጋር ደግሞ አብዛኞቹ ስማቸው እነሱ በእነሱ ቋንቋ የተመሰረተ ስለሆነ ትንሽ በአማርኛ ሲተረጎም ወይም በእንግሊዘኛ ራሱ ሲባል ትንሽ ግራ ያጋባል። እና እዚህ ጋር ደግሞ ሳሃራ ዴዘርት አለ ማለት ነው። ይህንን አክሮስ አድርጎ የሚሄድ እንደነበር እና ትራንስ ሳሃራን ትሬድም እንደተባለ እዚህ ጋር ራሱ ያመላክታል ማለት ነው። ስሙም የመጣው ቦታው ሳሃራን ዴዘርት ስለሚባል ነው ማለት ነው። እነ ሳህል ደግሞ ይህንን ቦታ በሙሉ የሚያጠቃልለው ይህንን መስመር ይዞ ሳህል ሪጅን ይባላል። እና እነዚህን የሚያጠቃልል የትሬድ ትራንስ ሳሃራን ካራቫን ትሬድ ነው ማለት ነው። እነዚህም ዋና የሚባሉ ማርኬት ሴንተሮች እና ጎልድ ፊልዶች ናቸው። Here is the last activity 5.5 የመጨረሻው መልመጃ 5.7 ሲሆን the first question is it is left for you, the other is it's I will do it የመጀመሪያው ጥያቄ ለእናንተ የሚተው ሲሆን ቀጣዩን ግን እኔ እሰራዋለሁ ማለት ነው። አንድ ላይም እናንተ በደንብ የምንማማረው ይሆናል። The first is which three parts of Africa were connected by the trans-Saharan caravan trade በትራንስ-ሳሃራን ካራቫን ትሬድ ኮኔክት የሚደረጉ የሚያዙ የሚገናኙ ሶስት የአፍሪካ ክፍሎች የትኞቹ ናቸው ነው የሚለው። ይህንን ኮመንት ሴክሽን ላይ አስቀምጡልን። ኮመንት በተደረገ ቁጥር ዩቲዩብ አልጎሪዝም ለብዙ ሰዎች ስለሚያስተዋውቀው ነው ኮመንት ሁል ጊዜ አድርጉ፣ ሰብስክራይብ አድርጉ፣ ላይክ አድርጉ የምንለው ማለት ነው። እና ይህንን ኮመንት ሴክሽን ላይ አስቀምጡልን። እንዲሁም ደግሞ the second question is draw a sketch map of Africa that was connected by the trans-Saharan caravan trade and then indicate the major market center that were frequented by merchants የአፍሪካን ማፕ ከሳላችሁ በኋላ የትራንስ-ሳሃራን ወይም ደግሞ የትራንስ-ሳሃራን ካራቫን ትሬድ የነጋዴዎች ቡድን የሚሄድበትን የተለያዩ ሜጀር ማርኬት ሴንተሮች ዋና ዋና የሚባሉ የማርኬት ቦታዎች የገበያ ማዕከላትን ፍሪኩዌንትድ የሚደረጉ በነጋዴዎች በጣም በተደጋጋሚ የሚካሄድባቸውን ኢንዲኬት አድርጉ ጠቁሙ ነው የሚለው። ኦልሞስት ኢትስ ሃቭ ደን ኢን ዲስ
ፖርሽን እዚህ ጋር ራሱ ኦልሞስት የተደረገ የተሰራ ነው። እዚህ ጋር ካርታው ላይ ዋና ዋና የሚባሉ ማርኬት ሴንተሮች እዚህ ጋር ተቀምጠዋል። እነ ቲምቡክቱ፣ እነ ጋኦ ወሳኝ የነበሩ እና ኦዶገስ፣ እነ ኩምቢ ሳህል የጋና ላይ እንዲሁም ደግሞ ወደዚህም ደግሞ እነ ቲምቡክቱ እነ ዋዳል የሚጠቃለሉ ናቸው። እነዚህ እያንዳንዳቸው ኮመን የሆኑ ማርኬት ሴንተሮች በጣም ወሳኝ የሆኑ ማርኬት ሴንተሮች ናቸው ማለት ነው። በአፍሪካ ላይም በዚሁ መመልከት ይቻላል ማለት ነው። በካርታው ላይም በዚህ ላይ መመልከት ይቻላል። this is all about today's lesson በዛሬ የተዘጋጀው ቪዲዮ ሲሆን ከዚህ በኋላ ደግሞ በዩኒት 6 ቪዲዮ የምንመለስ ይሆናል። ቪዲዮውን እስከ መጨረሻው ድረስ ስለተከታተላችሁት እናመሰግናለን። መስተካከል አለባቸው የምትሏቸውን ሀሳቦች ኮመንት ሴክሽን ላይ አስቀምጡልን ከመልሱ ጋር ማለት ነው። አዲሱ ቻናላችንም ሰብስክራይብ፣ ላይክ እንዲሁም ደግሞ ሼር ያድርጉት። በዛ በአዲሱ ቻናል ላይ የተለያዩ ጥያቄዎችን እንዲሁም ደግሞ ለጥናት መንገዶችን ለእናንተ የሚጠቅሙ የተለያዩ ምክሮችንና ሀሳቦችን የምንለዋወጥበት ነው። እናመሰግናለን። ቸር ቆዩልን። ሰላም ሁኑ።